ጤና ስጥልን የኢትዮኢንፎ ሚዲያ ተከታታዮች አሁን የዕለቱን ዜና ይዘንላችሁ ቀርበናል ከዜናዎቹ ጋር መሰረት በዙ ነኝ በመጀመሪያም ዋና ዋና ርዕሶቹ ከምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር ወደ እንግሊዝ የተጓዘው የኢትዮጵያ ቴሌቪዥን ጋዜጠኛ የኮበለለበትን ምክንያት ይፋ አደረገ የኮሮና ቫይረስ ወደ ኢትዮጵያ እንዳይገባ የመከላከል እርምጃ ለመውሰድ ዝግጅት መጀመሩን የኢትዮጵያ ህብረተሰብ ኢንስቲትዩት አስታወቀ። ህዝባዊ ወያኔ ሓርነት ትግራይ ህወሓት ባለስልጣናቱና አባላቱ ከፌደራል መንግስት ሹመታቸው መሻራቸውን ተቃወመ። በትላንትናው ዕለት የሥራ መልቀቂያ ደብዳቤ የደረሳቸው የአዲስ አበባ ምክትል ከንቲባና የትራንስፖርት ቢሮ ኃላፊ ዶክተር ሰለሞን ኪዳኔ በአዲስ አበባ 25 በመቶ ቦታ የማግኘት መብት አለን ሲሉ ተናገሩ። የከፍተኛ የመንግስት ሥራ ኃላፊዎች ምደባ ከብሔርና ከማግለል ጋር እንደማይገናኝ የብልጽግና ፓርቲ አስታውቋል። ኢትዮጵያን ጨምሮ በመስራቅ አፍሪካ አገራት የተከሰተውን ያንበጣ መንጋ ወረርሽኝ ለመከላከል የሚደረገውን ጥረት ለማጠናከር የተባበሩት መንግስታት ያስቸኳይ እርዳታ ማስተባበሪያ ቢሮ 10 ሚሊዮን ዶላር ሰጠ። በጎንደር የጥምቀት በዓል አከባበር ላይ ሽብር ሊፈጥሩ የነበሩ 5 ግለሰቦች በቁጥጥር ስር ውለዋል ተባለ። ለመቄዶንያ ባለ 3 ወለል ጅምር ህንጻ ተበረከተለት። የኢትዮጵያ ቴሌቪዥን ጋዜጠኛ ቢላል ወርቁ ለንደን የኮበለለበትን ምክንያት ይፋ አደረገ። ባለፉት 2 አመታት በኢትዮጵያ የተጀመረውን ሪፎርም ተከትሎ እኔም እንደማንኛውም ኢትዮጵያዊ ተስፋ ነበረኝ የሚለው ጋዜጠኛ ቢላል ወርቁ ከጊዜ ወደ ጊዜ ፈር የለቀቀ በብሔርና በእምነት ጉዳይ ዜጎች እየተፈናቀሉ እየተገደሉ መገናኛ ብዙሃን ብዙ መስራት ቢጠበቅብንም ሚዲያው ለህዝብ ጀርባውን እንዲሰጥ ተደርጓል ሲል ከኢትዮ 360 ጋር ባደረገው ቃለመልልስ ላይ ገልጿል። በስራቸው ገዢው ፓርቲ ብቻ ጥሩ ነው በሚል ስበክ እየተባለ ነው የሚለው ጋዜጠኛ ቢላል ወርቁ ሚዲያው ሽባ እንዲሆን ተደርጓል ሲል ይናገራል። ከለውጡ ሰሞን ጀምሮ በኃላፊነት መስራት የጀመረው ጋዜጠኛ ቢላል ወርቁ የኢትዮጵያ ቴሌቪዥን ዜና ክፍልና ወቅታዊ ጉዳዮች ምክትል ዳይሬክተር ሆኖ እየሰራ ነበር። በአሰራሩም ላይ መንግስት እየተጨነቀ ያለው ዓለም አቀፉ ማህበረሰብ እንዳይቀየምበትና ስሙን ዝናውን መጠበቅ ነው የተያያዘው የሚለው ጋዜጠኛ ቢላል ወርቁ የጠቅላይ ሚኒስትር ጽፈት ቤት እንደፈለኩ ካላደረኩዋችሁ ይላል ሲል ተናግሯል። ሀገርና ህዝብ እንዳለ የዘነጋው የጠቅላይ ሚኒስትር ጽህፈት ቤት የኔን ጉዳይ ብቻ አውሩ ይላል ሲልም ተናግሯል። እየደወሉ እንደሚያስፈራሩና ይህንን ዜና እንዳትዘግቡ እዚህ ቦታ ድርሽ እንዳትሉ እንዲሁም ይሄን መዘገብ አለባችሁ ይላሉ ሁልጊዜ የነሱን ትእዛዝ ብቻ እንዲፈጸም ነው የሚያደርጉት ሲል ተናግሯል። ሀገሪቱ ባለችበት ቀውስ እንደ ፌዴሬሽን ምክር ቤት በብሔር ተዋጽኦ ተመድበው በማኔጅመንት ቦታ ላይ የተቀመጡ የኢቢሲ አመራሮች ናቸው ያለው ጋዜጠኛ ቢላል ወርቁ አንዲትም የመገናኛ ብዙሃን እውቀት የሌላቸው የሚዲያ ሊደርሺፕን የማያውቁ እንደ ሀገር ችግር ሲያጋጥም መፍትሄ ሳይሆን ይዘው የሚመጡት ሁሉም ወደ የብሔራቸውና ድርጅታቸው ደውለው ጥቅማቸውን ለማስጠበቅ የሚሯሯጡ ናቸው ሲል ገልጿቸዋል። ይህ ሁኔታ አሁን ላይ ላለው ባለሙያ ተስፋ አስቆራጭ ነው የሚለው ጋዜጠኛ ቢላል ወርቁ እስካሁን ከደረሰው በላይ ከዚህ በኋላ የሚመጣው ያሳስበኛል ለውጡም አርቲፊሻልና የይስሙላ ነው ሲል ተናግሯል። በተመሳሳይ ከቢቢሲ አማርኛ የተገኘው መረጃ እንደሚያሳየው በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ለረጅም አመታት ያገለገሉ ከአራት ያላነሱ ነባር ጋዜጠኞች ባለፉት ጥቂት ወራት በተለያዩ አጋጣሚዎች ባቀኑባቸው ምዕራባውያን ሀገራት ጥገኝነት መጠየቃቸው ተሰምቷል። ስማቸው እንዳይጠቀስ ጠይቀውኛል ያላቸው ቢቢሲ የኢቢሲ ነባር ጋዜጠኞች በተለያዩ አጋጣሚዎች በሄዱባቸው ምዕራባውያን ሀገራት ጥገኝነት ለመጠየቅ የተገደዱበት ከጋዜጠኝነት ስራቸው ጋር በተያያዘ በሚደርሱባቸው ጫናዎች እንደሆነ ነግረውኛል ሲል ዘግቧል። ወደ ዝርዝር ዜናዎቹ እናልፋለን። የኮሮና ቫይረስ ወደ ኢትዮጵያ እንዳይገባ የመከላከል እርምጃ ለመውሰድ ዝግጅት መጀመሩን የኢትዮጵያ ህብረተሰብ ኢንስቲትዩት አስታወቀ። በቻይና ውሃን ግዛት የተከሰተው የኮሮና ቫይረስ ከአገሪቱ ዜጎች በተጨማሪ ለመላው ዓለም በተለይም ለቻይና ወዳጅ አገራት አሳሳቢነቱ እየጨመረ መምጣቱን በርካታ ዓለም አቀፍ የመገናኛ ብዙሃን እየዘገቡ ነው። ቫይረሱ በቻይና ከተከሰተ ምንም እንኳን አጭር ጊዜ ቢሆነውም እስካሁን ከ17 በላይ ዜጎች ሲሞቱ ከ600 በላይ ዜጎች ደግሞ በ
በቫይረሱ መጠቃታቸው ታውቋል። ቫይረሱ እስካሁን ከቻይና በተጨማሪ በታይዋንና በአሜሪካ የተከሰተ ሲሆን ችግሩ ያሳሰባቸው የተለያዩ አገራትም በአየር መንገዶቻቸው በኩል ጥብቅ ፍተሻ መጀመራቸውን ሲኤንኤን አስነብቧል። ኢትዮጵያም በአፍሪካ ትልቁ መንገደኞች በሚስተናገዱበት ቦሌ አውሮፕላን ጣቢያ በኩልና በሳምንት ከ20 በላይ በረራዎችን ወደ ተለያዩ የቻይና ከተሞች በረራ በሚያደርገው የኢትዮጵያ አየር መንገድ አማካኝነት ይህ ቫይረስ ወደ አገር ውስጥ እንዳይገባ ምን እየተሰራ እንደሆነ ኢትዮኤፍኤም ጠይቋል። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት እንዳስታወቀው በአገረ ቻይና የተከሰተው የኮሮና ቫይረስን በሚመለከት የቅድመ ዝግጅት ስራ እያደረኩ ነው ብሏል። ቫይረሱ ወደ ኢትዮጵያ እንዳይገባ የመከላከያ እርምጃዎችን ለመውሰድ ከተለያዩ ተቋማት ጋር ዝግጅት ጀምሬያለሁ ያለው ኢንስቲትዩቱ በጉዳዩ ዝርዝር ስራዎች ዙሪያ ነገ ለመገናኛ ብዙሃን ጋዜጣዊ መግለጫ እንደሚሰጥ አስታውቋል። ከዚህ በተጨማሪም የጤና ሚኒስቴርና የዓለም ጤና ድርጅት በቫይረሱ አሳሳቢነት ዙሪያ በጋራ እየሰሩ እንደሚገኝም ተናግሯል። የኢትዮጵያ አየር መንገድ በበኩሉ ከጤና ተቋማቱ ጋር በመነጋገር ላይ እንደሚገኝ ተናግሯል። ኮሮና ቫይረስ የመተንፈሻ አካላት ህመሞችን የሚያደርስ በትንሽ ቀናት ውስጥም ገዳይ እንደሆነ የዓለም ጤና ድርጅት አስታውቋል። ህዝባዊ ወያኔ ሓርነት ትግራይ ህወሓት ባለስልጣናቱና አባላቱ ከፌደራል መንግስት ሹመታቸው መሻራቸውን ተቃወመ። የህወሓት ማዕከላዊ ኮሚቴ ትላንት ማምሻውን ባወጣው መግለጫ የፓርቲው አመራሮችና አባላት በፌደራል መንግስትና በአዲስ አበባ ከተማ አስተዳደር ከነበራቸው ስልጣን እየተነሱ ነው ብሏል። ይህ ተግባር በፍጹም ተቀባይነት የለውም ያለው የህወሓት ማዕከላዊ ኮሚቴ መግለጫ ይህ ሆን ተብሎ እየተፈጸመ ያለውና ከዚህ ቀደም የተፈጸመ መረን የለቀቀ ተግባር ሊታረም ይገባል ብሏል። ካልሆነ ግን ይህንን ተከትሎ ለሚፈጠር ሁኔታ ኃላፊነት የሚወስደው ይህ ህገወጥ ተግባር እየፈጸመ ያለው አካል መሆኑን ግልጽ ሊሆን ይገባል ሲል አስጠንቅቋል። የህወሓት ማዕከላዊ ኮሚቴ መግለጫውን ያወጣው የኢትዮጵያ የንግድና የኢንዱስትሪ ሚኒስትር የነበሩት ፈትለወርቅ ገብረ እግዚአብሔር ከስልጣናቸው መሻራቸው ትላንት ከተሰማ በኋላ ነው። ከህወሓት የስራ አስፈጻሚ ኮሚቴ አባላት መካከል እስካሁን የጠቅላይ ሚኒስትር አብይ አህመድ ካቢኔ አባል የነበሩት ወይዘሮ ፈትለወርቅ ገብረ እግዚአብሔር ብቻ ነበሩ። የህወሓት ማዕከላዊ ኮሚቴ ከፌደራል መንግስቱና የአዲስ አበባ ከተማ አስተዳደር ምን ያህል አባላቱ ከስልጣን እንደተነሱ ያለው ነገር የለም። በአዲስ አበባ ከተማ አስተዳደር ከፍተኛ ስልጣን ላይ ከሚገኙ የህወሓት አባላት መካከል በምክትል ከንቲባ ማዕረግ የትራንስፖርትና የቢሮ ኃላፊ ዶክተር ሰለሞን ኪዳኔ የሚገኙበት ሲሆን እሳቸውም በትላንትናው ዕለት የመልቀቂያ ደብዳቤ እንደደረሳቸው ተነግሯል። የህወሓት ማዕከላዊ ኮሚቴ በትላንትናው መግለጫው ሀገር እንዲመራ በጋራ ለተሰጠን ኃላፊነት በተወሰኑ ኃይሎች ፍላጎት ህጋዊና ዲሞክራሲያዊ ያልሆኑ ውሳኔዎች ሊወሰኑና ሊተገበሩ አይገባም ሲል በመግለጫው ላይ ገልጿል። በትላንትናው ምሽት የስራ መልቀቂያ ደብዳቤ የደረሳቸው የአዲስ አበባ ምክትል ከንቲባና የትራንስፖርት ቢሮ ኃላፊ ዶክተር ሰለሞን ኪዳኔ በአዲስ አበባ 25% ቦታ የማግኘት መብት አለን ሲሉ ተናገሩ። እንደ ኢህአዲግ ነው ተወዳደር ነው እንደ ኢህአዲግ መብት አለን፣ ይህ ግን እየተጠበቀልን አይደለም ሲሉ ትላንት ማምሻውን ከቢቢሲ ጋር ባደረጉት ቆይታ ገልጸዋል። አሁን ላይ ማን ለማን እንደመረጠ አይታወቅም። የተመረጡት አራት ፓርቲዎች ሆነው ሳለ እኩል በምርጫ ተሳትፈው እኩል የመምራት መብት ግን ተነጥቀናል ሲሉ ተናግረዋል። ይህንንም ማድረግ የአዲስ አበባ መስተዳድርን እንደ ማፍረስ ይቆጠራል ሲሉ የቀድሞ የአዲስ አበባ ምክትል ከንቲባና የትራንስፖርት ቢሮ ኃላፊ ዶክተር ሰለሞን ኪዳኔ ተናግረዋል። ህወሓት ከብልጽግና ፓርቲ ጋር አልዋሃድም ማለቱን ተከትሎ በፌዴራልና በከተማ አስተዳደሩ ላይ ያለውን ስልጣን የማንሳቱ ተግባር ህግን የጣሰ ነው። የብልጽግናን ፓርቲ አዲስ ፕሮግራም ህዝብ አያውቀውም አልመረጠውም የሚሉት ዶክተር ሰለሞን ህዝቡ እየተዳደረበት ያለውና መተዳደርም ያለበት በመረጠው በኢህአዲግ ፕሮግራም ነው ብለዋል። የኛ ድርሻ ህዝብን ማንቃት ነው። ባልመረጥከው ፕሮግራም እየተመራህ ነው ስንል እናሳውቃለን። የሚያወጣውም የሚያወርደውም ህዝብ በመሆኑ ለህዝቡ እናሳውቃለን ሲሉ ዶክተር ሰለሞን ገልጸዋል። ከሰሞኑ የከተማና የፌደራል የስራ አመራሮች ጋር በተያያዘ የከፍተኛ የመንግስት ስራ ኃላፊዎች ምደባ ከብሔርና ከማግለል ጋር እንደማይገናኝ የብልጽግና ፓርቲ አስታወቀ። ፓርቲው ከሰሞኑ የጠቅላይ ሚኒስትር ጽህፈት ቤት በተለያዩ የስራ መደቦች ላይ በሚኒስትር ደረጃ ሽግሽግና አዳዲስ ሹመቶችን የመስጠት ስራ ማካሄዱን አስታውሷል። ይህም የተለመደና ለስራ ቅልጥፍና የተሻለ አፈጻጸም ለማረጋገጥ ሲባል በየጊዜው የሚከናወን ስራ ነው ያለው ፓርቲው የአሁኑም እንደ ተለመደው መንግስት የስራ አፈጻጸምን
ብቃትንና ሲታዩ የነበሩ ጉድለቶችን ማረም እንዲሁም የሥራ አፈጻጸም ጉድለት ያለባቸውን በሌላ መተካትን መሰረት ያደረገ ሽግሽግ ነው አዳዲስ ሹመቶችም ተሰጥተዋል ተብሏል። በመሆኑም ከዚህ ጋር ተያይዞ አንድም ብሔር ለማግለልና ከሥራ ለማፈናቀል የተደረገ አድርጎ የሚያቀርቡ አካላት አላማቸው ለነገሮች የተሳሳተ ትርጓሜ በመስጠት ህዝብን ማደናገር መሆኑን ማስገንዘብ እፈልጋለሁ ሲል የብልጽግና ፓርቲ አስታውቋል። በጎንደር የጥምቀት በዓል አከባበር ላይ ሽብር ሊፈጥሩ የነበሩ አምስት ግለሰቦች በቁጥጥር ስር ውለዋል ተባለ። ግለሰቦቹ ከጦር መሳሪያ ጋር መያዛቸውም ተገልጿል። በጎንደር የጥምቀት በዓልን ለማክበር 2 ሚሊዮን የሚደርሱ ዜጎች የተሳተፉ ሲሆን በዚህ ታላቅ ክብረ በዓል ላይ የሽብር ጥቃት ለመፈጸም የተሰናዱ ቡድኖች መያዛቸውን የአማራ ፖሊስ ኮሚሽን የልዩ ኃይል አዛዥ ኮማንደር ጌታቸው ብርሌ ለአማራ ቴሌቪዥን ተናግረዋል። ኮማንደር ጌታቸው እንደሚሉት የጥምቀት በዓልን ለማወክ ለዩ ተልእኮ ከህዋት ተሰጥቷቸው የመጡት ተይዘዋል ብለዋል። በግልጽ ለመናገር የማፊያ ቡድን የህዋት በተለይ ደግሞ በፖሊስ ኮሚሽን ደረጃ በሚመራ ኃይል ነው ወደ ክልላችን ሰላምና ማደፍረስ የተላከው። የተያዙ እጅ ከፈንጅ ከነሙሉ መረጃም ድረስ በቁጥጥር ስር ውለዋል። በህወሓት የፖሊስ ኮሚሽን ደረጃ የሚመራ የጥፋት ቡድን ወደ ጎንደር መላኩን የገለጹት ኮማንደር ጌታቸው ከነሙሉ ማስረጃና ትጥቃቸው እጅ ከፍንጅ ሊያዙ ችለዋል ብለዋል። ይህም የሆነው የጥምቀት በዓል ከመከበሩ 3 ቀናት ቀደም ብሎ ነው የሚሉት ኮማንደር ጌታቸው በወቅቱ ያልተገለጸው የበዓሉን ታዳሚ ላለመረበሽ ነው ብለዋል። እንደሚታወሰው የብሔራዊ መረጃና ደህንነት አገልግሎት በጥር 9/2012 በጎንደር በሚከበረው የጥምቀት በዓል ላይ በተኩስ የተቀናጀ ፍንዳታ ለመፈጸም ዝግጅት ላይ የነበሩ 2 የጥፋት ቡድን አባላት በቁጥጥር ስር መዋላቸውን ገልጿል። በዚሁ መግለጫ ላይ የጥፋት ቡድኖቹ ከ4 F1 ቦምብና ከ200 ጥይቶች ጋር በብሔራዊ መረጃና ደህንነት አገልግሎት ክትትል እንዲሁም በሀገር መከላከያ ሰራዊት እንዲሁም በአማራ ክልል ጸጥታ ኃይሎችና በአካባቢው ህብረተሰብ ትብብር በቁጥጥር ስር መዋላቸውን ይፋ ማድረጉ ይታወሳል። በትላንትናው ምሽት የአማራ ፖሊስ ኮሚሽን የልዩ ኃይል አዛዥ የሆኑት ኮማንደር ጌታቸው ብርሌ በአማራ ቴሌቪዥን ላይ ቀርበው እንዳብራሩት ደግሞ ጥር 7/2012 በህወሓት የፖሊስ ኮሚሽነር ደረጃ የሚመራው የሽብር ቡድን በቁጥጥር ስር መዋሉን ገልጸዋል። የታጠቀ ኃይል በክልሉ ከፍተኛ የፌዴራል መንግስት አመራሮችና ቱሪስቶች ላይ ጥቃት ለመሰንዘር መንቀሳቀሱን መረጃ ደርሶን ነበር የሚሉት አዛዡ ይፋ የተደረገው መረጃ ከብሔራዊ መረጃና ደህንነት አገልግሎት ጋር ተመሳሳይ ይሁን አይሁን በዘገባው የተገለጸ ነገር የለም። ለመቀዶንያ ባለ 3 ወለል ጅምር ህንጻ ተበረከተለት። ወይዘሮ ዝናሽ መለሰ ደብረ ማርቆስ የሚገኝ ባለ 3 ወለል ጅምር ህንጻቸውን ለመቄዶንያ ያረጋውያንና የአይምሮ ህሙማን መርጃ ማዕከል መስጠታቸውን አስታውቀዋል። ወይዘሮዋ ይህን የተናገሩት በቅርቡ የባህር ዳር ከተማ አስተዳደር ለመቄዶንያ ስጦታ ባበረከተበት ዕለት ሲሆን ጥር 16/2012 ህንጻውን ለመቄዶንያ ተወካይ ርክክብ እንደሚያደርጉም ተናግረዋል። ትውልዳቸው ደብረ ማርቆስ የሆነውና በአሁን ወቅት አዲስ አበባ የሚኖሩት ወይዘሮ ዝናሽ ከ400 ካሬ ሜትር በላይ ግቢ ያለውን ባለ 3 ወለል ጅምር ህንጻ በአጠቃላይ ከ4 ሚሊዮን ብር በላይ ዋጋ የሚገመተውን ህንጻ ለመቄዶንያ ለመስጠት ያበቃቸው ድርጅቱ መውደቂያ ያጡ አረጋውያንን አሰባስቦ እንክብካቤ ሲያደርግ ከተመለከቱ በኋላ እኔስ ምን ላድርግ በሚል ሐሳብ ስለመጣብኝ ነው ብለዋል። ወይዘሮ ዝናሽ እንዳሉት ይህን ያደረኩት ሀብት ኖሮኝ ሳይሆን ያልጋ ቁራኛ የሆኑና የሰው ድጋፍ የሚያስፈልጋቸውን ዜጎች ለመርዳት የዜግነት ግዴታዬን ለመወጣት ነው ብለዋል። ኢትዮጵያን ጨምሮ በምስራቅ አፍሪካ ሀገራት የተከሰተውን ያንበጣ መንጋ ወረርሽኝን ለመከላከል የሚደረገውን ጥረት ለማጠናከር የተባበሩት መንግስታት የአስቸኳይ እርዳታ ማስተባበሪያ ቢሮ 10 ሚሊዮን ዶላር ሰጠ። በአፍሪካ ቀንድ ደቡብ ምዕራብ እስያና የቀይ ባህር አካባቢ የታየው ያንበጣ መንጋ ባለፉት 25 ዓመታት በኢትዮጵያና በሶማሊያ ከታየው ሁሉ የከፋ ነው ተብሏል። ኬንያ የገጠማት ያንበጣ መንጋ በአንጻሩ ባለፉት 70 ዓመታት ከታየው የከፋ እንደሆነ የተባበሩት መንግስታት የአስቸኳይ እርዳታ ማስተባበሪያ ቢሮ ገልጿል። ተቋሙ እንዳለው የአንበጣ መንጋው ቀድሞም የምግብ እጥረት የገጠማቸው ማህበረሰቦች በሚኖሩባቸው አካባቢዎች የነበረ ሰብልና የግጦሽ ሳር አውድሟል። ኢትዮጵያ፣ ሶማሊያና ኬንያን ጨምሮ የአንበጣ መንጋ ወረርሽኝ በበረታባቸው የምስራቅ አፍሪካ አገሮች በባህላዊ መንገድ በሚሊዮን የሚቆጠሩ አንበጦችን ለመከላከል ጥረት ሲደረግ ታይቷል። አገራቱ በአውሮፕላኖችና በባለሙያዎች የመድኃኒት ርጭት እያደረጉ ነው። የተባበሩት መንግስታት የአስቸኳይ እርዳታ ማስተባበሪያ ቢሮ
ቢሮ የመደበው 10 ሚሊዮን ዶላር በየዓለም የምግብና የርሻ ድርጅት በኩል የአንበጣ መንጋ ወረርሽኙን ለመቆጣጠር ስራ ላይ ይውላል ተብሏል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑ። እናመሰግናለን።